ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በጥፍ ብዝት ይበል። ፈጣሪ ከእናንተ ጋር ይሁን። ዛሬ የማሳያቸው ስመክ ሳሉና ቆንጆ አሰራር ነው የማሳያችሁ። ይህንን ሳሉና ሳሳያችሁ የሚያስፈልገኝ ግብአት አለኝ። ያው እዚህ ጋር እንደምትመለከቱት ከሙን ፓውደር አለኝ። ከሙን ፓውደር ግማሽ የሻይ ማንኪያ አለኝ። ቅርፌ ወይም ደግሞ ሲናሞን ቀረፋ ማለት ነው፣ ሩብ የሻይ ማንኪያ አለኝ። እዚህ ጋራ ክዝብራ ፓውደር ግማሽ የሻይ ማንኪያ፣ ኩርኩም እርድ ግማሽ የሻይ ማንኪያ አለኝ። እዚህ ጋራ እንደምትመለከቱት አረቢክ ሚክስ ስፓይሲድ ግማሽ የሻይ ማንኪያ አለኝ። እዚህ ጋራ ካሪ ፓውደር ግማሽ የሻይ ማንኪያ አለኝ። ጨው ግማሽ የሻይ ማንኪያ አለኝ። እሺ እዚህ ጋራ እዚህ ጋራ አሳ አለኝ። አሳ ማንኛውንም ትልቅ አሳ እንደዚህ ገበያ ላይ ማለት ከገዛችሁበት ቦታ እንደዚህ ይቆርጡላችኋል። የተቆረጠ አሳ አለኝ ማለት ነው። ሐሙር የለኝም፣ ቢኖረኝ ጥሩ ነው፣ ግን ከሐሙርም የበለጠ ይሄም አሳ ቆንጆ ነው። ይሄ አሳ ነው ያለኝ ማለት ነው። ወይም ኪንግ ፊሽ የሚሉትን እሱንም መጠቀም ትችላላችሁ። ብቻ ያላችሁን አሳ መጠቀም ትችላላችሁ ማለት ነው። እዚህ ጋራ 1 ኪሎ ነው የምጠቀመው። እዚህ ጋራ ሽንኩርት አለኝ። ሽንኩርት የተከተፈ ሽንኩርት 1 ኩባያ እጠቀማለሁ። እዚህ ጋራ ነጭ ሽንኩርት አለኝ። እንደዚህ ነጭ ሽንኩርትና ዝንጅብል የተጨቀጨቀ 1 የሾርባ ማንኪያ እጠቀማለሁ ማለት ነው። ነጭ ሽንኩርቱን በዛ አድርጌዋለሁ። እዚህ ጋራ እንደምትመለከቱት ቃሪያ አለኝ። ቃሪያ ቀይ ቃሪያ እና ይሄኛው ቃሪያ ማለት ነው። ይሄ ቃሪያ ማለት ነው ያለኝ። አያቃጥልም፣ የማያቃጥለው ነው። ብዙ መቃጠል የለበትም፣ የማያቃጥለው ቃሪያ ነው ማለት ነው። ስዊቱ ትልልቁ ሳይሆን እንደዚህ ሆኖ የማያቃጥል አለ አይደል? እሱ ነው። የሚያቃጥልም ከፈለጋችሁ መጨመር ትችላላችሁ። እኔ ሰዎቼ ብዙ መቃጠል ስለማይወድ ነው። እሱ አለኝ። እዚህ ጋራ እንደምትመለከቱት ቲማቲም አለኝ። ቲማቲም 1 ኩባያ የተፈጨ ቲማቲም ማለት ነው። በማሽን ነው እንደዚህ የፈጨሁት። እናንተ በእጃችሁ መፍጨት ትችላላችሁ። እዚህ ጋራ ቲማቲም ሳልሳ አለኝ። ቲማቲም ሳልሳ 1 ትልቅ የሾርባ ማንኪያ እጠቀማለሁ። እዚህ ጋራ ቴምር ህንዲ ያለኝ። ይህን ቴምር ህንዲ ከሱፐር ማርኬት ታገኛላችሁ፣ ወይም ደግሞ ከህንድ ስቶር ወይም ደግሞ አረቢክ ስቶር ከማንኛውም ሱፐር ማርኬት ማግኘት ትችላላችሁ ማለት ነው። ይሄንን በውሃ አድርጌው ነው በነገራችን ላይ ማለት ነው። በትኩስ ውሃ እንደዚህ ታደርጉትና ማለት ነው። ከዛን በራሱ ጊዜ ይቀልጣል፣ እንትን ይላል፣ ይሟሟላችኋል። ከዛን በደንብ አድርጋችሁ በእጃችሁም ሆነ በፈለጋችሁት ነገር ፍሬውን ታላቅቁታላችሁ ማለት ነው። ይሄ ቴምር ህንዲ ነው። የአረብ ቴምር አይደለም ያልኩት። ይሄ ቴምር ለሻይ ጋዋ የምንጠጣው ሳይሆን ቴምር ህንዲ ነው የሚባለው። ስሙ ቴምር ህንዲ ነው። አረብ ሀገር ያላችሁ ልጆች ታውቁታላችሁ። ነገራችን ላይ እዚህ ጋራ ምን አለ ይመስላችሁ? ክዝብራ ቅጠልና ሸበት ወይም ሽብንት ይሉታል። አረቄ ማውጫ ኢትዮጵያ ውስጥ ማለት ነው። እሱ አለኝ። ኮሪያንደር ቅጠል ወይም ደግሞ ክዝብራ ፓውደሩ አለኝ፣ ክዝብራ ቅጠሉ አለኝ ማለት ነው። ያሉን ግብያቶች ይሄንን ይመስላሉ። አወደ አሰራሩ እንግባ። እሺ፣ መጀመሪያ ጊዜ ይኸው እንደዚህ ቅመሞቹ እንደዚህ እንደባለቅና ማለት ነው። ግማሹን ቅመም ነው የምጠቀመው እኔ አሳው ላይ እንደዚህ ያደርጋለሁ። ከዛ ይህን ግማሹን አስቀምጠዋለሁ ማለት ነው። ይህንን አስቀምጠዋለሁ። ከዛ ይህንን በዘይት እንጠብሰዋለን ማለት ነው። አሳውን በዘይት እንጠብሰዋለን። በነገራችን ላይ ሄል ፓውደር እንጨምርበታለን ቅመሙ ላይ ማለት ነው። እዚሁ ላይ ሄል ፓውደር እንጨምራለን። ሄል ፓውደር ማለት ኮረንደሚሞ ፓውደር ነው፣ በእንግሊዝኛ ኮረንደሚሞ ነው። እንጨምርበታለን። መጀመሪያ መደባለቅ ነበረብኝ፣ እንትን ይገምራስ ይችላል። ከዛን አሁን እጠብሰዋለሁ ማለት ነው። እንደምትመለከቱት ነው። አሳው ብዙ ማለት ነው የማበስለው፣ ጠበስ ነው የማደርገው፣ ለብ ጠበስ ማለት ነው።
አውጣለሁ። ከዛ እዚህ ጋር ዘይት የወጣችሁ ይሄን ዘይት የአሳ የጠቀስኩበትን ዘይት አስፈላጊ ነው ለኔ ማለት ነው። ምክንያቱም ቅመሙ አሳው ሽታ ሁሉ ዘይቱ ላይ ስላለ ማለት ነው። ከዛ እዚህ ላይ እንደዚህ አደርጋለሁ። ከዛ ሽንኩርት ጨምራለሁ ማለት ነው። ወይላችሁ በነገራችን ላይ ይሄኛው እራስ ነው፣ የአሳው እራስ ማለት ይሄ ነው። እሱ ነው እጠብሰዋለሁ። ሽንኩርቴ እጠብሰዋለሁ፣ አማስለዋለሁ ማለት ነው። እሺ አሁን እዚህ ጋራ ምን ጨምራለሁ መሰላችሁ? ነጭ ሽንኩርት ጨምራለሁ። እንደምትመለከቱት ነጭ ሽንኩርትና ዝንጅብሉ ጨምርና ሁሉም የጨመርኩት ነጭ ሽንኩርት ቆንጆ ነው ለምግብ ለማብሰል ማለት ነው። ለማጣፈጫ በጣም አሪፍ ነው። ከዛ ይህንንም ጥብስ አድርገዋለሁ። ዋው ሽታው ደስ ይላል በጣም። የአሳ የተጠበሰበት ዘይት ስለሆነ በቃ ሽታው ልዩ ነው። እሺ እዚህ ጋራ ምን ጨምራለሁ? ቃሪያውን ጨምራለሁ። አያቃጥልም ብያለሁ። ያቃጥላል ግን ብዙ አይደለም የሚያቃጥለው። እናንተ ግን የሚያቃጥለውን መጨመር ትችላላችሁ። ምክንያቱም እኔ ሁሌ እንደምናገረው ሰዎቹ የሚያቃጥል ነገር ስለማይወዱ ነው። እሺ አሁን እዚህ ጋራ ምን አለኝ መሰላችሁ? የቅድሙ ቅመም ማለት ነው። እንዳለ ቅመሙን እጨምራለሁ፣ ያስቀረውት ቅመም ማለት ነው። ከዛ ቆንጆ በርበሬ እጨምራለሁ። ወይ ቆንጆ በርበሬ ይኸው ጨመርኩኝ፣ ብላክ ፔፐር ማለት ነው። ኦኬ ከዛ አሁን እንደዚህ ይሄንን አንድ ላይ ትንሽ ጠበስ አድርገዋለሁ ማለት ነው። አሳ ቅመም ይፈልጋል፣ ትንሽ ቅመም ይወዳል። ስጋም ቅመም ይወዳል። ዶሮ ነው ቅመም ብዙ የማይወደው፣ ግን አሳ እንትን ይላል፣ ቅመም ይፈልጋል። ቅመም እና መቁላል ቁሊት ነገር ስፓይሲ መሆን ይወዳል ብዙ ጊዜ ማለት ነው። እና እዚህ ጋራ ምን አለ ይመስላችሁ? ይኸው ቲማቲም እንጨምራለሁ። እጠብሰዋለሁ ትንሽ አቁላለዋለሁ ማለት ነው። ከዛ በኋላ ዋው በጣም ያምራል። እሺ እዚህ ጋራ ቲማቲም ማጁን ወይም ደግሞ ቲማቲም ሳልሳ ይሄንን ማለት ነው ጨምሬያለሁ። አንድ የሾርባ ማንኪያ ጨመርኩኝ፣ ብዙም እንዲቀላብኝ ስላልፈለግኩ ነው። ከዛም ይሄንን እዚህ ጋራ የጨመርኩት ቲማቲም ሳልሳ ነው። ቲማቲም ሳልሳ ጨምሬበታለሁ። አንድ የሾርባ ማንኪያ ቲማቲም ሳልሳ ነው የጨመርኩት ከዚህ ማለት ነው። ከዛን እዚህ ጋራ ይሄንን ወረቅ ጨምርበታለሁ። ይሄን ቅጠል ማለት ነው ቤቢ ሊፉን። ከዛን እዚህ ጋራ ቅርንፉድ አለኝ፣ ሄል አለኝ፣ ቀረፋ፣ ቆንጆ በርበሬ አለኝ ማለት ነው። ሎሚም አለኝ እጨምርበታለሁ። ምናልባት አሰሪዎቻችሁ እንደዚህ ሀብ ሀብ ፍሬ ፍሬውን ማየት ካልፈለጉ ቅመሙን ፓውደሩን ከጨመራችሁም በቂ ነው። እኔ ግን ችግር የለብኝም ይሄን ለመጨመርም ማለት ነው። አሁን መቁላላት ስለሚወድ እንዲቁላላልኝ አደርጋለሁ ማለት ነው። አቁላለዋለሁ ከድኜ ሽንኩርቱን ለሽንኩርቱ ለቲማቲም ለሁሉም አምስት አምስት ደቂቃ እንዲፈጀብኝ ማለት ነው ሳቁላላው። አጠቃላይ ሳቅላለው ለማቁላላት ብቻ 20 ደቂቃ ወስዶብኛል ማለት ነው። ለማቁላላት ብቻ እዚህ ጋር ውሃ ላይ እንደምትመለከቱት እሩዝ ለመስራት ነው። ውሃው ላይ ሄል ጨምርበታለሁ። ሄል ጨምራለሁ። ከዛን ዘይት ትንሽ ጨምርበታለሁ። ከዛ ሽንኩርት ጨምርበታለሁ። የተከተፈ ሽንኩርት አለኝ እጨምርበታለሁ። ከዛ ይሄንን ለግማሽ ሰዓት ያክል አበስለዋለሁ፣ እንትን ለዋለሁ
ቅመሞቹን ዋጥ እንዲያደርግልኝ ተፈልጋችሁ ቀረፋም ጨምርሱላችሁ ቅንፉድን ብትጨምሩት። እሺ እዚህ ጋር እንደምትመለከቱት ቅመሙን እንደምትቀላቀሉት ክዝብራውንና ሽበንቱን ወይም ደግሞ የአረቤክ ቅመሙን ኮሪያንደሩን አንድ ላይ ጨምራለሁ። ዋው በጣም ደስ የሚለው ከዛ በኋላ እኔ ቴምር እንዲ ዋለ ይሁንላችሁ እሱን እዚህ ላይ ጨምራለሁ። ግማሽ ኩባያ ነው ቴምር እንዲ ጨምራለሁ። ፍሬ ስላለው እንደዚህ ነው የግዴታ ፍሬው እንደዚህ መውጣት አለበት። ፍሬው አይገባበትም አያችሁ። ይሄንን እጥለዋለሁ ማለት ነው። ይሄ የሚጣል ነው። ከዛ እንደ ለሁለት ለሶስት ደቂቃ እንደዚህ ጠበስ አደርገዋለሁ ማለት ነው። ዋው በጣም ደስ ይላል። እሺ አሁን እዚህ ጋር ምን ጨምራለሁ መሰላችሁ? ውሃ ጨምራለሁ። የፈላ ውሃ ሙቅ ውሃ ጨምርና ከዛ አንቃም ኦልሬዲ ሽንኩርቱን በስሎልኛል። ሁሉ ነገር ሞቶልኛል በስሏል ማለት ነው። እና ምንም እንትን የሚቀረው ነገር የለውም። ስለዚህ አሁን እዚህ ጋር ቀስ እያልኩኝ አሳውን መጨመር ነው ማለት ነው። አሳውን ጨምራለሁ። ለ30 ደቂቃ ስራውን ሁሉ ጨርሻለሁ ማለት ነው። አያችሁ አሁን ይሄንን ጋዙን ቀነስ አደርግና ለአንድ ለ 10 ደቂቃ አሳ መብሰል ቶሎ ስለሚበስል አሳው ቅድም በደንብ አልበሰለም ነበረ ገለብ ነው ያደረኩት እንዲጠበስልኝ ነው እና እንዳይፈረካከስብኝ ነው ቅድም ያደረኩት የጠበስኩት ማለት ነው እና ጣዕም ቆንጆ እንዲኖረው ነው። ስለዚህ አሁን እከድነውና ለ10 ደቂቃ አበስለዋለሁ ማለት ነው። ከ10 ደቂቃ በኋላ ተመልሰን እንገናኛለን። ይሄን ይመስላል እንከድነዋለን። አሁን እዚህ ጋር ይሄን ሽንኩርቱን እንደዚህ አድርጌ አውጣዋለሁ። ልጆች ቤት ስለሆነ ማየት አይፈልጉም ይፍጥጥ ፍጥጥ ያለ ነገር እንጂ ልጆች ቤት ባይሆን እተወዋለሁ፣ ቀንሰዋለሁ። ሁሉንም ማውጣት ባልችልም ቀንሰዋለሁ ማለት ነው። ይሄን እጥለዋለሁ ወይ ኦኬ። ከዛ እዚህ ጋር ሩዙን እጨምራለሁ። ሩዙን አጥንፌ ነው የሰራሁት። መስበቲን ራይስ ነው፣ መስበቲን ነው ይሄ ሩዝ። ያው እኔ ዱባይ ስላለሁ ጨው ጨምራለሁ። ጨው እንደምትፈልጉት እንዳንተ እንደምትፈልጉት ጨምሩ። እኔ 2 ኩባያ ሩዝ ነው የሰራሁት፣ ብዙም ሩዝ አልሰራሁም። ከዛ እስኪበስልልኝ ድረስ ጠብቀዋለሁ ማለት ነው። በነገራችን ላይ ቪንገር ቆንጆ ነው። ነጭ ሩዝ ስትሰሩ ይሄን ቪንገር ተጠቀሙበት። ረዘም ረዘም ያደርግላችኋል። በዛ ላይ ከለሩን በጣም ነጭ ያደርግላችኋል፣ ካለ ማለት ነው። ከሌለም ችግር የለውም። ይሄን ተጠቀሙ። ሁሌም ነጭ ሩዝ ስትሰሩ ብትጠቀሙ ይመረጣል። ይኸውላችሁ አሳዬ እንግዲህ አሁን ደርሶልኛል። በጣም ነው የሚያምረው። ይኸው በሚያምር ሁኔታ ውስጥ ነው ያለው። ይሄኛው ሎሚ ነው። 2 ሎሚ ጨምሬበታለሁ፣ ደረቅ ሎሚ። የፈለጋችሁትን አይነት ሎሚ ከለር መጨመር ትችላላችሁ። ኢቭን ይሄ ሎሚ ከሌላችሁ ፍሬሽ ሎሚ ጨመቅ አድርጋችሁ መጨመር ትችላላችሁ። ያው እኛ እዚህ ሀገር አረብ ሀገር ይሄ ሎሚ በጣም ነው የምንወደው። ምግብ ላይ ይጨመራል፣ አይጠፋም ከቤትም እና በጣም ነው የሚያምረው። አሁን አወጣዋለሁ ማለት ነው። በቅቶታል፣ አወጣዋለሁ። ገበታ ላይ እንገናኛለን ከሩዛችን ጋር ማለት ነው። እሺ ውዶቼ፣ እዚህ ጋራ ይኸውላችሁ ቃሪያ፣ ይሄን ቃሪያ ጨምርበታለሁ፣ ጣል አደርግበታለሁ። በቃ አሁን ማውጣት ብቻ ነው።
አሁን ይላችሁ አያችሁ ወንፊት ላይ እንደዚህ ያደርገውና ከዛ ውሃውን እንደዚህ አወጣለሁ። ለአንድ ኩባያ ሩዝ የሚያስፈልገኝ 2 ኩባያ ውሃ ነው። ውሃውን ነው እየቀነስኩት ነው ያለሁት። ሩዙም እየበሰለልኝ ያለው ግን ሀፍ ነው እየበሰለ ያለው። አያችሁ አሁን እዚህ ጋራ ምን አድርጉ ብሏል? ውሃው አጨረሰም ማለት ነው። ምን ለመጨመር ነው? ቃሪያ ለመጨመር ነው። ይሄን ቃሪያ ጨምራለሁ። ትንሽ ስፓይሲ ነው ዛሬ ምሰራ። ከፈለጋችሁ ቃሪያ መጨመር፣ ካልፈለጋችሁ መተው ትችላላችሁ። እኔ ግን ይሄን እዚህ ጋር ቃሪያ ጨምራለሁ። አሁን ውሃውን በቂ ነው። ይሄንን ውሃ አልጠቀምበትም። ይሄንን ውሃ ደፋዋለሁ ማለት ነው። በዚህኛው ውሃ ብቻ ነው የማበስለው። ከድነውና ከዛ አበስለዋለሁ። ለ15 ደቂቃ አበስለዋለሁ። ይኸው እንደምትመለከቱት ጓደኞቼ ሩዜ ይሄንን ይመስላል። አሁን እዚህ ጋራ ዘፈራን ጨምረዋለሁ። ይሄን ዘፈራን ማለት ፓውደሩ ዘፈራን ነው። የት ሱፐርማርኬት ፉድ ከለሩ ማለት ነው። ይሄ ነው እና ይሄንን ቢጫውን ነው ለብሪያኒ የምጠቀምበትን እንደዚህ እጠቀማለሁ። ከፈለጋችሁ ካልፈለጋችሁም ግን አለመጠቀም ትችላላችሁ። መብታችሁ ነው። ምንም እንትን የሚለው ነገር የለም። እኔ ለከለር ነው የተጠቀምኩት። ይሄን እጠቀማለሁ። ከዚህ በኋላ ሩዙን ጨርሻለሁ ማለት ነው። ገበታ ላይ ተመልሰን እንገናኛለን። ይኸው ይህን የመሰለ በጣም ያምራል ሩዙ። በጣም ነው የሚያምረው። ከዚህ ሩዝ ጋር ነው ማለት ነው ለምሳ ማቀርበው። እሺ፣ አሁን እዚህ ጋራ በጣም በሚያምር ሁኔታ ነው ያለው። እውነት ለመናገር ብሉኝ ብሉኝ ነው የሚለው አሳው። በሳህን እንደዚህ አቀዋለሁ። በጣም ተደስቼበታለሁ። ከክብዝ ጋር እራሱ እንደዚህ መብላት ይቻላል። ያው አሳ እራት ስለማይበላ ነው እንጂ እራትን የሚፈልግ ሰው መብላት ይችላል። ግን አሳ ብዙ ጊዜ ምሳ ነው የሚበላው፣ ለምሳ ነው። እንደዚህ አድርጋችሁ ማቅረብ ማለት ነው። ያው ይሄን ይመስላል እንግዲህ። ፕሊዝ ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። ቲጂ አረቢያን ፉድ በጣም ቆንጆ አሰራር ነው። ከዛም ስትፈልጉ በሳህን ላይ አድርጋችሁ ባወጣችሁት ሩዝ ላይ እንደዚህ አድርጎ በቃ መብላት ማለት ነው። ያ በጣም ነው ደስ የሚለው። ይኸው በክብዝ መብላት ይቻላል። እኔ በክብዝ ነው የምበላው። መዳሜም በክብዝ ነው የምትበላው። ምክንያቱም ልጆቹም በክብዝ ይበላሉ። ሳሎና ወፈርም ስለሚል ማለት ነው። ለፈለገ ሰው በሩዝ ታቀርባላችሁ፣ ላልፈለገ ሰው ደግሞ ማለት ነው እንደዚህ በክብዝ ይቀርባል ማለት ነው። በክብዝ መብላት ይቻላል። ጌታን ሲጣፍጥ በጣም ቆንጆ የሚጣፍጥ ነው። ይህንን ለመዳሞቻችሁ ስሩላቸው። እናንተም ብሎ አሳ ቆንጆ ነው። አሳ ብሉ፣ ለጤና ቆንጆ ነው አሳ።